ይስጥልኝ። በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም ለእናንተም በያላችሁበት ብዙ ትትርፍ ይበልልኝ። ዛሬ ደግሞ ሳውዲ አረቢያ ለምትኖሩ እህት ወንድሞቼ አሪፍ የሆነ ነጻ ሸበካ ለዜን ማለት ነው ይዤላችሁ መጥቻለሁ። ጀዎ የሚሰራል፣ ሞባይል ግን አይሰራም። በጣም አሪፍ ነው፣ ዳውንሎድ በማድረግ ተጠቀሙት። ግን ዳውንሎድ ስናደርግ አልሰራልንም ላላችሁ ቴሌግራም አስቀምጥላችኋለሁ። ዲስክሪፕሽን ላይ በማስቀምጠው ሊንክ ዳውንሎድ እያደረጋችሁ ቪዲዮውን ደግሞ እስከ መጨረሻው ድረስ በማየት መጠቀም ትችላላችሁ። ያኔ አንድ ነገር ከተሳሳትን አይሰራልንም፣ አንድ ነገር ከተሳሳትን አይሰራልንም። ስለዚህ የምንሞላቸውን ሰልቨሩንም ይሆን ሸሪሃዎቹን በደንብ ማስተካከል ይኖርብናል ማለት ነው። እና አሁን አፕሊኬሽኗ ይች ናት፣ እዚች ጋር ያለችው ነ በጣም አሪፍ ነይ። እንደምትመለከቱት እንግዲህ በዚህ መልኩ እየሰራች ትገኛለች። እዚች ጋር እንግዲህ ኮኔክት ትላለች፣ እንደምትመለከቱ አካላይ ማለት ነው። እዚ ጋር በአድንጓሬ ተደምቃ ኮኔክት ትላለች። በጣም አሪፍ ነው። ከዛ አሁን ተዚህ እንወጣና ፕሌይስቶር ላይ እንገባለን ማለት ነው። ፕሌይስቶር እንደዚህ መልኩ ከገባን በኋላ ሰርች ባሩ ላይ እንጽፋለን፣ እንዲወጣልን እንጽፌው ስለነበረ ይሁና እኔ መጀመሪያ ላይ መቶልኛል፣ አውርጆ ስለነበር መቶልኛል። ከዛ ነካዋለሁ። በዚህ መልኩ መታልኛል። እናንተ እንግዲህ ኢንስታል የሚለውን ነክታችሁ ከዛ ዳውንሎድ ካረጋችሁ በኋላ ቀጥታ ወደ አፕሊኬሽኑ ይወስዳችኋል። እሷ እንደዚህ ስነኩት የተለያየ ሊመጣላችሁ ይችላል ከታይ ማለት ነው። ግን አሁን እየሰራች ያለችው እንደምትመለከቱት እዚህ ጋር የተለያዩ እንትን ይላሉ ነጻ ሸበካዎች አሉ። ግን አሁን እየሰራች የምትገኘው ይች ነኝ ማለት ነው። እና ቀጥታ አሁን አፕሊኬሽኗ ላይ እንገባለን። ከዛ በኋላ ዩዘርኔም የሚጠይቃቸዋል። እኔ አሁን እንደዚህ ልመልሰውና እዚች ጋር ያለችውን ነክቼ የምትለውን ነክቼ ከዛ የስና ልመለስ። አሁን እዚህ ጋር ማለት ነው ዩዘርኔም ይላችኋል። እዚህ ጋር ደግሞ ፓስወርድ ይላችኋል ሁለተኛው ላይ። ከዛ እኔ መጀመሪያው ላይ ኤ ነው ትንሿን ስሞል ኤ ነው ማረጋት። ፓስወርድ የሚለው ላይ ደግሞ ዜሮ ሞላዋለሁ ማለት ነው። ከዛ ሲግን ኤን የምትለውን እዚች ጋር ያለችውን እነካታለሁኝ። ከዛ ሎግ ሰክሰስፉል የሚል ከታይ ይመጣልኛል። ሴቭ የሚል ወደ ጎግል ሴቭ ላድርገው ወይ ይላል። ባክበሉት ምንም አያደርግላችሁም። ከዛ በኋላ እዚች ጋር ደግሞ ሶስት ሰረዛለይ ከላይ እንደምትመለከቷት እቺ ያከበብኩባት ሶስት ሰረዛለይ እሷን አንድ ጊዜ ትነኳታላችሁ። ከዛ እሷን አንድ ጊዜ ስነኩት እዚች ጋር ቼክ አብዴት የምትላለች እሷን አንድ ጊዜ ትነኳታላችሁ። በቃ አንድ ጊዜ ትነኩታላችሁ፣ ከዛ አብዴት ይሆንላችኋል ማለት ነው። ከዛ እዚህ ጋር የምትጠቀሙትን ሸሪሃ ወይም ደግሞ ሲም ካርድ እንደ ሌላ ጊዜው እንትን ትላላችሁ። ለስቲ ሲም ይሰራል የማይሰራው ለሞባይል ብቻ ነው። ጃዌይም በጣም አሪፍ ነው ይሰራል። ግን እኔ ያው ዚህን ነው ሁሉ ጊዜ የምጠቀመው እና ዚህን እሞላለሁ። ሰርቨሩን ደግሞ እዚች ጋር እንግዲህ ሰርቨር በጣም ብዙ ነው የሰጠው። ሁለት ቀን ብቻ ሰርቶ እንትን ብሎ ነበረ፣ ቆሞ ነበር። ከዛ እንደገና ደግሞ መስራት ጀመረ ማለት ነው። ከዛ እኔ ሁለት ላይ ነው ያደረኩት። ከዛ ይችን ማለት ነው ይችን ክቧን አንድ ጊዜ ትነኳታላችሁ። ያው እስከሚቆጥር ጊዜ ድረስ ትንሽ ጠበቅ ታደርጉታላችሁ ማለት ነው። የአስር ደቂቃ የሚሆን የአስራ አምስት ደቂቃ ጊዜ ትጠብቁታላችሁ እስከሚቆጥርላችሁ ድረስ ማለት ነው። አያችሁት? እዚህ ጋር እንግዲህ ኮኔክት የሚል መጣ። ገና መጀመሪያ ጊዜ እንደነካሁት ኮኔክት አላለም እዚህ ጋር ማለት ነው። ኮኔክት አላለልኝም። አሁን ግን ሁለተኛ ስነካው ኮኔክት አለ። እሺ አሁን ዩቱብ ይሰራሉ አይሰራም ወይ፣ እንደዚሁም ደግሞ ሌላ ሶሻል ሚዲያዎች ይሰራሉ የሚለውን ነገር በደንብ ላሳያችሁ። እስቲ አሁን ዩቱብ ላይ ልግባ። ከዚህ ባክ ብዬ ወጥቻለሁ። ይሄውና ቶሎ ነው የከፈተው ዩቱብም እንደምትመለከቱት። እስቲ የማን ቪዲዮ እንትን ልበል፣ የአባታችን እንትን አለ እዚህ ጋር። አያችሁት?
ያው እንግዲህ በዚህ መልኩ መጠቀም ትችላላችሁ። ማህተት ሚዲያውን መስመር ላይ ናቸው። ደስ የሚለው ነገር እስቲ ባክ ብዬ ወጥቼ ተመልሼ እገባለሁኝ። እሺ ጓደኞቼ፣ በዚህ መልኩ እንግዲህ ዳውንሎድ በማድረግ መጠቀም ትችላላችሁ። ሀሳብ አስተያየታችሁንም ደግሞ በኮሜንት አስቀምጡልኝ። ሌላ ነጻ ሸበካዎችም እንደተለቀቁ ወደ እናንተ ማደርሳችሁ ይሆናል። ወዳችኋለሁ፣ አከብራችኋለሁኝ። መልካም ጊዜ ይሆንላችሁ።